ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የተከታታዮች፣ ዛሬ የማቀርብላችሁ አንድ ሞባይል በምንገዛበት ጊዜ የምናጣራቸው አራት ቁልፍ ነገሮችን እነግራችኋለሁ። ወይም አንድ ሞባይል ምርጥ መሆኑን አለመሆኑን የምንለይበት አራት ሚስጥሮች። የመጀመሪያው አይኤምኢ አይ የሚባለው አይኤምኢ አይ ነምበር የሚባለው ሲሆን አጠቃቀሙን በተመለከተ የትኛውም ሞባይል አይኤምኢ አይ ነምበር አለው። ያንን ነምበር ስታር መሰላል 06 መሰላል በምናደርግበት ጊዜ ይመጣል ቁጥሩ፣ የትኛውም ሞባይል ማለት ነው። ስለዚህ ይህን ቁጥር በማየት ኳሊቲያችንን የሞባይላችንን ኳሊቲ የምንለካበት መንገድ ነው ማለት ነው። የምናየው ቁጥር ሰባተኛ እና ስምንተኛ ላይ ያለው ነው። ሰባተኛ እና ስምንተኛ ላይ ለምሳሌ 07 ነው። ሰባት እና ስምንት ላይ ያለው የመጀመሪያው 00 ከሆነ ሞባይላችን ቤስት ኳሊቲ የሚባለው ነው፣ ኦሪጂናሉ የሚባለው አሪፉ ሞባይል ነው ማለት ነው። ሁለተኛው 01 ወይም 10 01 ወይም 10 ከሆነ ሃይ ኳሊቲ ነው። ሌላ 02 ወይም 20 ከሆነ ፑር ኳሊቲ ነው። በጥንቃቄ አዳምጡኝ። 03 ወይም 30 ከሆነ ሪላቲቭሊ ጉድ ኳሊቲ የሚባለው ነው። ሰሟት ያው የተሻለ በአንጻራዊ የተሻለ ለማለት ነው። 04 ወይም 04 ወይም 040 እንደገና 05 ወይም 50 06 ወይም 60 ከሆነ ደግሞ ኖት ባድ ኳሊቲ የሚባለው ነው። መጥፎ አይደለም አይነት ነገር ማለት ነው። ስኖት ባድ ኖት። ስለዚህ በዛ አይነት መልኩ መረዳት እንችላለን። ሌላው 07 ወይም 70 በሚሆንበት ጊዜ ልክ የኔ አሁን 07 ነው። ይሄ ቬሪ ጉድ ኳሊቲ የሚባለው ነው። ቬሪ ጉድ ኳሊቲ የሚባለው የሞባይል አይነት ነው። 08 ወይም 80 ከሆነ ደግሞ ፌር ኳሊቲ የሚባለው ነው። ፌር ኳሊቲ ያለው ማለት ነው። ሌላው 19 ወይም 91 ከሆነ ይሄም ቬሪ ጉድ ኳሊቲ ነው። ሌላ የመጨረሻው 13 ወይም 31 ከሆነ ቬሪ ባድ ኳሊቲ ነው። ይህ አይነት ሞባይል መግዛት አይጠበቅብንም ማለት ነው። አዘርባጃን ውስጥ የሚመረት ነው። ቬሪ ባድ ኳሊቲ ነው። ስለዚህ ጥንቃቄ ማድረግ አለብን። ስለዚህ ቤስት የሚባሉት ኳሊቲዎች ማን ማን ናቸው ማለት ነው? ሰባተኛ እና ስምንተኛ ላይ ያለው የአይኤምኢአይ ነምበር 00 ወይም 01 ኦር 01 ወይም 10 ሌላው 07 ወይም 70 19 ወይም 91 ከሆነ የሞባይል ኳሊቲያችን ሀይ ነው ማለት ነው። ስለዚህ ያንን ሞባይል ብንገዛ ይመረጣል ነው። ሌላው ሁለተኛው አማራጭ ከዚህ ከአይኤምኢአይ ነምበር በተጨማሪ ቼክ ማድረግ ያለብን ነገሮች፣ ሁለተኛው ካሜራ ኳሊቲ ቼክ ማድረግ አለብን። ካሜራ ኳሊቲያችንን የሞባይላችንን ካሜራ በማብራትና ቼክ በማድረግ የምናነሳቸው ፎቶዎች ጥራታቸውን በማየት ጥራቱን ቼክ እናደርጋለን ማለት ነው። የሞባይላችንን በፍሮንትም በባክም ያለውን ቼክ እናደርጋለን። ስለዚህ ጥራቱ ሀይ ካሜራ ኳሊቲ ካለው ሞባይላችንም ምርጥ ነው ማለት ነው። ሌላው ፎን ስቶሬጅ ነው ቼክ የምናደርገው። ፎን ስቶሬጅ ሴቲንግ ውስጥ በመግባት ስቶሬጅ እንደምትከታተሉት ስቶሬጅ የሚለውን ክሊክ በማድረግ የፎናችንን የስቶሬጅ መጠን ቼክ ማድረግ አለብን። ፎን ስቶሬጅ ለምሳሌ የኔ አሁን ይሄው 16 ጂቢ ነው። ስለዚህ የምንገዛቸው የሞባይል አይነቶች ቢያንስ ከ8 በላይ ቢሆኑ ምርጥ ሞባይል የሚባሉ ይሆናሉ ማለት ነው። ሌላውና የመጨረሻው ስክሪን ሳይዝ ነው ቼክ የምናደርገው። ስክሪን ሳይዝ ሚንስ መጨረሻ ላይ ያለው የስክሪናችን ዳርዳሩ እስከ መጨረሻ ድረስ የሚጠጋ ከሆነ ወይም እስከ መጨረሻ ድረስ የጠጋ ያለው የስክሪን አይነት ነገር ከሆነ
ሞባይላችን ኳሊቲው ሃይ ነው ማለት ነው። ስለዚህ አንዳንድ ሞባይሎች ብዙም ሳይት እንትን ሳይሉ ስክሪናቸው በሚበራበት ሰዓት እስከዚህ ጠጋይ ማለት ነገር ይኖረዋል ማለት ጠባብ ስክሪን ትሆናለች። ስናየው ሰፊ መስለናል ግን ጠባብ ስክሪን ይሆናል በምናበራበት ጊዜ። ስለዚህ ያን አይነት ሞባይል መምረጥ የለብንም ማለት ነው። ስለዚህ ስክሪኑ ሰፋ ያለው ሚንስ እስከ መጨረሻ የተጠጋውን የሞባይል ታይፕ ብንመርጥ ሞባይላችን ሃይ ኳሊቲ ነው ማለት ነው። ኦኬ ውድ የዩቲዩብ ቻናል የተከታታዮች ለዛሬ አዘጋጀሁላችሁ አፕሊኬሽን ነው። ለዛሬ አዘጋጀሁላችሁ መረጃ ይሄን ይመስላል። እንደምትወዱት እርግጠኛ ነኝ። ሰብስክራይብ በማድረግ መውደዳችሁን ግለጹ። ላይክ፣ ኮሜንት፣ ሼርም በማድረግ መውደዳችሁን መግለጽ ትችላላችሁ። ለዛሬ አዘጋጀሁት ጨርሻለሁኝ። አመሰግናለሁ።